እየታፈሱ እየታጎሩ ለህዝብ ደግሞ የሚታገሉ ድርጅቶች ከሱዳን ሴኩሪቲ ለክፉ ነገር ለሰው አፈና ገንዘብና ጉዳይ የሚከፍሉት እነዚህ የታሰሩት ሰዎች ለማስፈጠር ለምን ይታሰራሉ? እንደ በዩኤን ኮሚሽን ነኝ ሰዎች ረፊዲስ ሆነው ነው ስደተኞች ስደተኞች ሆነው ነው ሊሆኑ ይችላሉ። አንድ ቀን ተግሎ ያውቁ ኢየሱስ በየቀን ይታፈሳል። በእውነቱ ሱዳን የነበረ ሰው መሰደድ ምን ያህል መዋረድ እንደሆነ በቤቶቻችን ላይ የሚደርሰው በደል በጣም ግብግብካቢ ያደጉ ጊዜ በተለያየ ምክንያት እዛ ሲመጡ የሚደርስባቸው ችግር እያንዳንዱ ስደተኛ በየእስር ቤቱ የሚኖረው ኑሮ በጣም አስከፊ ነው። በእውነቱ ብዙ ሰዎች በኢትዮጵያና በስደት በተጠጉበት ሀገር መካከል ለወደፊት ጭንቅ ይፈጠራል ብሎ የሚፈሩ ሰዎች አሉ። እውነታቸው ነው እና በጣም በዚህ አየር በዛ ረሃብ በዛ ችግር ደግሞ አርፈን መተኛት የሚመቸንበት ሁኔታ ነው። እኔ ኢትዮጵያውያኖች ዋናውን ሰላሙ አሁን የሰላሙ ጉዳይ ለምሳሌ ጦርነት ሊያራዝም የሚችል አዝማሚያ ቢፈጠር በእውነቱ እነዚህ ስደተኞች ጠፍቶ መቅረታቸው ነው። ብዙዎች እየሞቱ እያለቁ ነው። አሁን ደግሞ ያሉት እንዲሁ በስቃይ ህይወታቸውን መቀጠል ይኖርባቸዋል ማለት ነው። እና ሰላሙ ዋናው በእውነቱ በውጭ ያለው ህዝብ አገሩ ተመልሶ የሁሉ ክፍል ይመስላል ሀገራችን ውስጥ የነበረው ቁጥሩ ነገር ነው። እዚ አይነት ስናየ ሱዳን ሌላም ሀገር አውሮፓ አይቻልም። መካከል የመሰላ ስደተኞች በጭንቀት ነው የሚኖሩት እና የስደተኛ ህይወት በጣም በሚያስፈራ ሁኔታ ነው። የሚመጣው እርዳታ የሚባለው ደግሞ ፓርቲ የሚመሰርትበት ሌላ ስራ የምንሰራበት ስለሆነ ስደተኛ መጠቀም ስላስቻለ ሰው የለውም፣ እረኛ የለውም፣ የስደተኛ ባለቤት የለውም፣ የማን እንደሆነ አይታወቅም። መንግስት የለውም የራሱ እንግዲህ አይዞህ ብለው ወይ የሚታይ እና በጣም አስቸጋሪ ሁኔታ ላይ ያለ ለአንዲት ጠንካራ ሀገር ግንባታ የቆማችሁ ሀቀኛ ኢትዮጵያውያኖች ሁሉ ለሰላም፣ ለዴሞክራሲ፣ ማህበራዊ ፍትህ የቆማችሁ ዜጎች ሁሉ ይህ ባለማቋረጥ የሚፈታተንን የሀገር አንድነትና የሰላም መታወቅ ችግር ይህ ለተፋጠነ የጋራ ብልጽግና ለመጎናጸፍ የምናደርገውን ጥረት የተጋረጠ ወይም የገታ ችግር አያሌ ታሪካዊ ምክንያት ያሉትና ለዘመናት የተከማቸና ሲጓተት መጥቶ ይህ ትውልድ የተረከበው ቢሆንም ለመነከር የማንፈልግ እስከሆነ ድረስ እንደሰለጠነው ዓለም ችግሮቻችን በሰላማዊ መንገድና በህዝብ ፍላጎት መሰረት እያቃለል ምናሸንፋለን። ጠናጥሩ ዘረኞች ደጃቸውን ለመስጠት ሳናመነታ ቃላችንን በተግባር እናብቃ። አሁንም ምንጊዜም አንዲት ታላቅ አብዮታዊት እናት ሀገር ወይንም ሞት አሁንም እናሸንፋለን። በጠቅላላው የአዲስ አበባ አስተዳደር አካባቢ ህዝብ በዛሬው ዕለት በአብዮት አደባባይ ባደረገው ከፍተኛ ህዝባዊ ሰልፍ በወሎና በጎንደር ያለው ህዝብና ህዝባዊ ሰራዊታችን ከቤታዊ ጦራችን ጎን ተሰልፎ የሚያካሄደውን ጸረ ወያኔ ትግል በሁሉም መስክ እንደሚያጠናክረው አረጋግጧል። ህዝቡ ራሱን ወያኔ ሀርነት ትግራይ ብሎ የሚጠራውን ቡድን በመደምሰስ የእናት ሀገሩን አንድነትና ክብር ጉዳይ በሆነው በተሟላ ሰላም መስፈን አኳያ ስለተቀየሰው ስልት አፈጻጸም ልዩ ትኩረት ማድረጉ ይታወሳል። ይሁን እንጂ በተግባር እንደታየው የሰላሙ ጥረት በአንድ በኩል እንደሚታወቀው የተወሰነ የበጎ ምላሽ ጅምር ቢያስገኝም በሌላ በኩል ግን የትግራይ ወያኔ ነኝ በሚለው ቡድንና ባይዞ ባዮቹ አማካይነት ፍጹም ተጻራሪ የሆነና የሰፋ የጦርነት ሁኔታ አጋጥሞታል። የትግራይ ወያኔ ነኝ በሚለው ቡድንና ግን በመሆኑና የሀገራችን አንድነትና ደህንነት እጅግ አሳሳቢ አደጋ ላይ በመውደቁ ስለ ሁኔታው ጓድ መንግስቱ ኃይለ ማርያም የኢሰፓ ማዕከላዊ ኮሚቴ ዋና ጸሐፊ የኢትዮጵያ ህዝባዊ ዲሞክራሲያዊ ሪፐብሊክ ፕሬዚደንት እና የአብዮታዊ ጦር ኃይሎች ጠቅላይ አዛዥ ጥቅምት 8 ቀን 1982 ለመላው የኢትዮጵያ ህዝብ በይፋ በማሳወቅ መወሰድ ስላለበት እርምጃ ምርጫውን እንዲገልጽ ባቀረቡለት ጥያቄ መሰረት ህዝቡ ምርጫው ፈጥኖ የሀገሩን ህልውና ማዳን መሆኑን በጋድ ማረጋገጡ ማዕከላዊ ኮሚቴውን እጅግ አኩርቶታል። የመጀመሪያ አስቸኳይ ስብሰባ ላይ ጓድ መንግስቱ ኃይለ ማርያም
ባቀረቡት ሪፖርት ሀገራችንን ስለገጠማት አደጋ እና ሀገራችንን ከገጠማት ከዚህ አደጋ ለማዳን ህዝቡ ስለሰጠው ውሳኔና በተከታታይም ስለሚጠበቅብን ኃላፊነት የተገለጹትን ሐሳቦች መሰረት በማድረግ የማዕከላዊ ኮሚቴው አስቸኳይ ስብሰባ ከተወያየ በኋላ ሪፖርቱ ባቀፋቸው ፍሬ ነገሮች ለተከታታይ ተግባራትን በመመሪያነት የሚያገለግል መሆኑን በመገንዘብ አጽድቆ ተቀብሎታል። ግር በሰላማዊ መንገድ የሚፈታበት ጥረት ተጠናክሮ በሚቀጥልበት ሁኔታ ላይ ነበር። በዚህ መሰረት በአንድ በኩል የተወሰነ በጎ አዝማሚያ ቢታይም በሌላ በኩል ባህሪው ከወትሮው የተለወጠ ወይም የተባባሰ አደጋ በሀገራችን ላይ እንዲያዣብብ ተደርጓል። በግልጽ ይታያል። ዜጎችን አላቀር በሆነ ጠባብ የጎሰኝነት ስሜት በመቆርቋር ተቆርቋሪ መስሎ በማነሳሳትና በማስገደድ መጠኑ እጅግ ከፍተኛ የሆነ የሰው ኃይል በማሰለፍና በመማገድ የተጀመረው ጦርነት የማዝመት እንቅስቃሴ ወያኔው ያደረሰው ጥፋት አይነትና መጠን እጅግ የሰፋ ሆኗል። በትግራይ ውስጥ ህዝቡን ከተቀረው ኢትዮጵያ ለይቶ በዘረኝነት መንፈስ በከፍተኛ ቁጥር በማንቀሳቀስና በወገኑ ላይ በማዝመት ደም መቃባትና እልቂት እንዲፈጸም አድርጓል። እንዲሁም ነበር የልማት ተቋሞችን አውድሟል። ለወደፊቱ የአምስት ዓመት የሀገራችን ልማት በመቀየስ ላይ የነበረው ፕላን እንዲሰናከል አድርጓል። በአጠቃላይ የመንግስትንና የህዝብን አቅም እንዲሁም የሀገርን ሀብት አገናዝቦ በቅድ የልማትንና የህዝቡን ኑሮ ለማሻሻል ተግባር ሀገርን የማዳኑን ፍልሚያ በአስተማማኝ የምንያዝበት ስልት ዋነኛ ባህሪውም መደበኛ አቤታዊ ሰራዊታችንን በሚገባ በሰውና በቁሳቁስ ኃይል አጠናክሮ ለበለጠ ግዳጁ ማብቃትና እንዲሁም ሰፊ ህዝባዊ ተሳትፎን በማስገኘት አቀናጅቶ ማንቀሳቀስ ወሳኙን ድል መቀዳጀት ነው። እና ዋስትና ያለው የእድገት ጉዞ ለመያዝ ሳንታክት ሁሉንም መስኮች በተሻለ በማደጋገፍና በማቀነባበር ለማንቀሳቀስ መቻል ይኖርብናል። የሰላሙ መፍትሄ ተግባራዊነት እንዲቀጥል በዚህ ማዕከላዊ ኮሚቴ ስም በጥብቅ አሳስባለሁ። ኢትዮጵያ ትቅደም። አመሰግናለሁ። የኢሰፓ ማዕከላዊ ኮሚቴ የፖለቲካ ቢሮ አባላት፣ ሚኒስትሮች፣ ኮሚሽነሮች፣ የህዝባዊ ድርጅቶች የማህበራት ተጠሪዎች፣ የሃይማኖት መሪዎችና ታዋቂ ግለሰቦች የጉባኤው አባላት ናቸው። ጓድ ፕሬዚዳንት መንግስቱ ኃይለማርያም ለጉባኤው ባደረጉት ንግግር የእናት ሀገራችን ደህንነትና ህልውና ከመቼውም ጊዜ ይበልጥ አሳሳቢና አደገኛ ሁኔታ ላይ እንደሚገኝ ገልጸው ሰሞኑን ሰፊው የኢትዮጵያ ህዝብ በየአቅጣጫው በልዩ ልዩ መድረኮች ላይ ቁጣውን እንደገለጸ ሁሉ ለአንድነትና ለእናት ሀገሩ ክብር ለመስተዋት በቁርጠኝነት መነሳቱን አስረድተዋል። የጉባኤውም ዓላማ የሀገራችን አንድነትና ደህንነት በማስከበር ረገድ የህዝቡን ፍላጎት ተፈጻሚ በማድረግ ላይ ያተኮረ መሆኑን አመልክተው ለሰላም በሚደረገው ብርቱ ጥረት በአንድ በኩል የተወሰነ በጎ ፍንጭ ታይቷል ቢባልም በተለይም የወያኔው ቡድን የስራን ለማስገንጠልና መላ ኢትዮጵያን መመለሻ በሌለው ምስቅልቅል ሁኔታ ውስጥ ለማስገባት መነሳቱ አድራጎቱ በገሃድ መታየቱን አስታውቀዋል። ይህ የጎሰኛ ቡድን የትግራይን ክልል ህዝብ ለሚያሳዝን የጥፋት ሁኔታ ከዳረገ በኋላ ከነሐሴ 25/1981 ጀምሮ ወደ ተቀረው የኢትዮጵያ ክልል የብርድ ድርጊቱን በማዛመት በህዝብና በንብረት ላይ ጥፋት ማድረሱን ጓድ ፕሬዚዳንት መንግስቱ አውስተው በአጠቃላይ የሀገራችንን ህልውና እየተፈታተነ መሆኑንና ለወደፊትም ሊያደርስ የሚችለውን አደገኛ ሁኔታ የኢትዮጵያ ህዝብ በሚገባ እንደተገነዘበው አመልክተዋል። ህዝቡ የሀገሩን አንድነትና ህልውና ለማስከበር እንደ አንድ ሰው ተሰልፎና እንደ አንድ ሰው ሰንዝሮ ለገጠመው ችግር መፍትሄ ለመስጠት ቆርጦ መነሳቱን ገልጸው የሚቀረው ወሳኝ ተግባር ቢኖር ይህንኑ የህዝቡን ጽኑ አቋም ወደ ተግባር በመተርጎም የሚፈለገው ውጤት ማስገኘት መሆኑን አስገንዝበዋል።
የተለያዩ በስተዎች ያሉትን የህዝቡን እንቅስቃሴ አቀናይቶ ለመምራት ህዝባዊ ባህሪ ያለው ማዕከል ማቋቋም አስፈላጊ በመሆኑ ብሔራዊ አቤታዊ የዘመቻ ማዕከል እንዲቋቋም መደረጉን አስታውቀዋል። የብሔራዊ አቤታዊ ዘመቻ ማዕከል ከኢትዮጵያ ማዕከላዊ ኮሚቴ የፖለቲካ ቢሮ የቅርብ አመራር እያገኘ የሚሰራ መሆኑንና ተግባሩን በጸረ ወያኔ ዘመቻ ለፖለቲካ ስርዓቱ አካላትና ለህብረተሰቡ ልዩ ልዩ ክፍሎች እንቅስቃሴ ፈጣንና ቀልጣፋ አመራር መስጠት እንደሆነ ጓድ ፕሬዚዳንት መንግስቱ አስረድተዋል። ማዕከሉ በብሔራዊ ደረጃ ጉባኤ የስራ አስፈጻሚ ኮሚቴ ጽህፈት ቤትና 11 የስራ ዘርፎች ያሉት ሲሆን ጦርነቱ በፖለቲካ በኢኮኖሚ በማህበራዊና በአስተዳደር ረገድ ሊያስከትል የሚችለውን ተጽዕኖ በማገናዘብና ሁለገብ እንቅስቃሴ ለማድረግ በሚያስችል ሁኔታ የተደራጀ እንዲሆን አስፈላጊው ጥረት የተደረገ መሆኑን ገልጸዋል። ብሔራዊ አቤታዊ የዘመቻ ማዕከል ለቀጥተኛ የህዝብ ተሳትፎ ሁኔታዎችን የሚያመቻች እንደመሆኑ በራስ ገዝ በአስተዳደር አካባቢዎችና በአውራጃዎች ቅርንጫፎች እንደሚኖሩት ጓድ ፕሬዚዳንት መንግስቱ ገልጸው በብሔራዊና በክልል ደረጃ ለሚገኙት የዘመቻ አመራር አካላት መዋቅርና የስራ መመሪያ መዘጋጀቱንም አመልክተዋል። በጥረ ወያኔ እንቅስቃሴ ለሚደረገው ብሔራዊ ዘመቻ የራስ ገዝና የአስተዳደር አካባቢዎች አስተላለፍ ቅደም ተከተል ወጥቶ በዘመቻው ውጤታማ እንዲሆን በተቀናጀ መልክ ለመምራት የሚያስችል ስልት መቀየሱንም ጓድ ፕሬዚዳንት መንግስቱ ገልጸዋል። የአስተዳደር ክልሎችን ወይም የየአካባቢውን ህዝብ ሰላምና ማህበራዊ ደህንነት፣ የየአካባቢውን የኢኮኖሚና ማህበራዊ ተቋሞች፣ መገናኛዎችና ሌሎችንም የህዝብ መገልገያዎች ለመጠበቅና ለማስከበር የወያኔውን ስውር ደባ የሚከላከልና የሚያከሽፍ ህዝባዊ ሰራዊት እንዲሁም ወያኔው ከአንዱ ክልል ወደ ሌላው ክልል በመንቀሳቀስ የሚያዛምተውን ሽብር ለመግታትና ለመመንጠር የሚችል ተንቀሳቃሽ ህዝባዊ ሰራዊት ወያኔው እስከተፈጠረበት ክልል ዘልቆ ስትራቴጂያዊ ግቦችን የሚመታ ወይም የሚደመስስ ህዝባዊ ሰራዊት የሚደራጅበት ሁኔታ መመቻቸቱን አስታውቀዋል። ወያኔው የከፈተው ጦርነት እየተስፋፋ የመሄዱን አዝማሚያ ለመቋቋም አቤታዊ ሰራዊታችንና የየግንባሩ ህዝባዊ ሰራዊት በፍጹም የሀገርና የወገን ፍቅር ስሜት ከጠላት ጋር እየተናነቁ አኩሪ የጀግንነት ተግባር በመፈጸም ላይ መሆናቸውንም አስረድተዋል። ባደረጉት ገለጣ የማዕከሉ ተጠሪነት ለኢሰፓ ማዕከላዊ ኮሚቴ የፖለቲካ ቢሮ መሆኑን አስረድተዋል። በኢትዮጵያውያን መካከል ልዩነት በመፍጠር በዘረኝነት አቋም በተነሳሱት ላይ ከጦር ኃይሎች ጎን በመቆም የፖለቲካ ስርዓቱ አካላትና የህብረተሰቡ ልዩ ልዩ ክፍሎች በጠቅላላው የኢትዮጵያ ህዝብ የሰላም ንግግር ከሁለት ወር ባልበለጠ ጊዜ ውስጥ እንዲጀመር ሀሳብ ሲያቀርብ፣ ተቃዋሚው ቡድን ግን ጊዜውን የሚወስነው በታህሳስ ወር ማለቂያ አካባቢ በሚደረገው የቡድኑ የአመራር አካል ስብሰባ የመጀመሪያው ንግግር ከተገመገመ በኋላ ነው በማለት የሰጠው ምላሽ በእኛ በኩል ተቀባይነት እንዳላገኘ አስታውቀዋል። ለሁለት ዙሮች የተካሄደው የጋራ ስብሰባ በ13 ነስራት ጉዳዮች ላይ ውሳኔ ሰጠ በመሆኑና በተለይም ሁለት ተገላጋይ ስብሰባዎችና ታዛቢዎችን የመረጠ እንደመሆኑ በእነዚህ በተመቻቹት ሁኔታዎች ላይ በመስረት ዋናው ንግግር ቶሎ ለመጀመር ቅድሚያ ትኩረት ሊሰጥ የሚገባው ወሳኝ ጉዳይ መሆኑን ጓድ ምክትል ጠቅላይ ሚኒስትር አስታውቀዋል። ይህም በመሆኑ ወደ ዋናው ንግግር ተገብቶ በችግሩ ላይ ውይይት እንዳይካሄድ ጊዜን የማጓተት ሁኔታ ቢፈጠር ተቃዋሚው ቡድን ለሰላም መዘጋጀቱንና አለመዘጋጀቱን፣ ችግሩ በሰላም እንዲፈታ ፈቃደኛ መሆኑን ወይም አለመሆኑን የሚያመለክት ፈታኝ ወቅት እንደሚሆንበትም ጓዳሻ ግሬ ገልጸዋል። ቀደም ሲልም የስነ ስርዓት ነክ ውይይቱ እንደተጠናቀቀ በአፋጣኝ ወደ ዋናው ንግግር መግባት እንደሚያስፈልግ የኢትዮጵያ መንግስት የልዑካን ቡድን በወቅቱ መግለጹንና የንግግሩን መጀመር በሁለት ወር ወይም ከዛ ባነሰ ጊዜ ውስጥ እንዲሆንና ለዚህም ዝግጁነቱን ያስታወቀ መሆኑን አመልክተዋል። ጓዳሻ ግሬ አያይዘውም ከህዝባችን ፍላጎት፣ ከዓለም ህብረተሰብ ጉጉትና ምኞት፣ ከችግሩ ጥልቀትና ከሚያስከትለው አስከፊ ሁኔታ አኳያ ሲታይ የኢትዮጵያ መንግስት የዋናው ንግግር መጀመር አስመልክቶ ላቀረበው ሀሳብ ተቃዋሚው ቡድን የሰጠው በቂ ያልሆነ ምክንያት ፈጽሞ ተቀባይነት የሌለው መሆኑን አስረድተዋል። በኢትዮጵያ መንግስት በኩል አሁንም ቢሆን ወደ ዋናው ንግግር በአስቸኳይ ተገብቶ ለችግሩ መፍትሄ ይሆናል ተብሎ በሚጠቆሙ ጉዳዮች ላይ ውይይት እንዲካሄድና ችግሩ በሰላም እንዲፈታ እስካሁኑ ጥረት ወደፊት በበለጠ ሁኔታ እንዲቀጥል ለማድረግ ዝግጁነቱን ማስታወቁን አመልክተዋል። በዚሁ ጋዜጣዊ መግለጫ ጓዳሻ ግሬ ግለጡና ሌሎች የልዑካን ቡድን አባላት ከጋዜጠኞች ለቀረቡላቸው ኢትዮጵያ ምንጊዜም ለሰላም እጇን ያልዘረጋችበት ወቅት የለም። በሰሜኑ የሀገራችን ክፍል በተለይም በኤርትራ ለረጅም ዓመታት የቆየውን ጦርነት ለማቆም በተለያዩ ጊዜያት ኢትዮጵያ ጥረት ስታደርግ ቆይታለች። ይሁን እንጂ ከተቃዋሚ ወገኖች የተሰጠው ምላሽ የእኛን ቅን አመለካከት ሳይደግፍ እየቀረ ችግሩ አሁንም እንዳለ ሆኖ እንዲቆይ ሆነዋል። የኢትዮጵያ ህዝባዊ ዲሞክራሲያዊ ሪፐብሊክ ብሔራዊ ሸንጎ በመጀመሪያው አስቸኳይ ስብሰባው አሁንም ለሰላሙ ጥሪ ተቃዋሚ ወገኖች ምላሽ በመስጠት የሰላም ንግግር እንዲያደርጉ ባስተላለፈው ባለ 6 ነጥብ ውሳኔ ኤርትራ ውስጥ ከሚገኙት ተቃዋሚ ቡድኖች መካከል ሻዕቢያ አስቃደኛው ነው በመቅረቡ ባለፈው ጳጉሜና መስከረም ውስጥ አትላንታ ውስጥ በስነ ስርዓት ነክ ጉዳዮች በኢሂድሪ መንግስትና በተቃዋሚ በሻዕቢያ ልዑካን ቡድን መካከል ንግግር መጀመሩ የሚታወስ ነው። በዚህ የሰላም ንግግርም ከቀረቡት የመነጋገሪያ አጀንዳዎች መካከል በ10 ነጥቦች ላይ ስምምነት ተደርሶ ለጊዜው ስምምነት ባልተደረሰባቸው 3 አበይት ጉዳዮች ላይ ለመወያየት ናይሮቢ ውስጥ ለመገናኘት በወሰዱት ቀነ ቀጠሮ መሰረት
ከህዳር 11 እስከ ህዳር 19 ድረስ ናይሮቢ ውስጥ ተገናኝተው በደር በቆይስ ጉዳይ ላይ በመወያየት ስምነት ላይ በመድረስ የመጀመሪያውን የስነ ስርዓትነት ጉዳይ ውይይት አጠናቀዋል። በዚህ የሰላም ንግግር ላይ ተሳታፊ የነበሩት የኢዝራኤል ካን ቡድንም በዛሬው ዕለት ለናይሮቢ የሰላም ንግግር ሂደት ከሀገር ውስጥ ጋዜጠኞች ከቀረቡላቸው ጥያቄዎች ማብራሪያ ዲሞክራሲያዊ ሪፐብሊክ የኢዝራኤል ካን ቡድን ጓዳሻ ግሬ ግለጡ የኢሰፓ ማዕከላዊ ኮሚቴ አባል ምክትል ጠቅላይ ሚኒስትርና የኢዝራኤል ቡድን መሪ ጓድ ግሪሊን ማንደፍሮ የኢሰፓ ማዕከላዊ ኮሚቴ አባልና ጠቅላይ አቃቤ ሕግ የቡድኑ አባል ጓድ ጥበቡ በቀለ በውጭ ሀገር አምባሳደር የቡድኑ አባል ጓድ ፍሳይ መር በውጭ ጉዳይ ሚኒስቴር የህግ አገልግሎት መምሪያ ኃላፊ የቡድኑ አባል ቀኛስ ማች አራያ ስዩም በኤርትራ ራስ ገዝ አማካሪ የቡድኑ አባል ጓድ ኤጀል አብዱራህማን በኤርትራ ራስ ገዝ አማካሪ የቡድኑ አባል